አዲስ ቤተክርስቲያን እንደመሆኑ መጠን ያው በቃ አባታችን ከጳጳሳቹ እያስፈቀድና ከሀገረ ስብከቱ ከሰሜን ወሎ ነው ያመጣነው። ለምሳሌ ከመጀመሪያቱ መሰረቷ ድፍቴ ማርያም ቀጥላ ሐና ማርያም ወጣች። ቀጥሎ ከሐና ማርያም ተፈንቅሎ የህብረተሰቡ የከተማው ህዝብ ሲበዛ ሰማያቱ ቅዱስ ጊዮርጊስ ወጣ። ከዚህ ቦታ ሲወጣ ባውን ባልኩ ነገር በሰሜን ወሎ በሀገረ ስብከቱ አስፈቀድን። አዲስ ጸላት እንድንሰራው ነው ተፈቅዶልን አመጣን። ከዚያን ሰው እየተገለገለ ነው። ሌላም ተደራራቢ ቀጣይም ኪዳነ ምህረት አለ። ቀጣይም አቦየ ገብረ መንፈስ ቅዱስ አሉ። በሙሉ 90 ተተከለ። 2004 አዲስ ቤተክርስቲያን ምስረታ ተደረገ። ግንቡ ይሄ አሁን ያየው ግንብ ሰራን። 2011 ግንቦት 5 ቀን አስመረቅነ። ከዚያ ወዲያ አንስተን ስንገለገልበት የነበረ ቤተክርስቲያን ነው። ጠላት ሊገባ የቻለ በ2013 ሐምሌ 29 ቀን ሙሉ በሙሉ 29 ሙሉ በሙሉ አድርገው እርግጥግጥ አድርገው ይዘውታል። የወራሪው ጁንታ የትግራይ ወራሪ መጥቶ አገሩን አሸበረው። ህብረተሰቡ በገደል በዱር እያለ ሸሸ። ሲገቡ ያው የሸሸውም ሸሸ ያለውም በሞቱ ቆርጦ ያው የቱን ወደ ህይወት አድርጎ ያው ወደ እግዚአብሔር ሞቱን አድርጎ ቆይቷል። ተደጋጋሚ ቤተ ክርስቲያኑ ከባድ መሳሪያ በጎኑ መሽገው ጣራው በሞላ ከጥቅም ውጭ ሆኗል። ሙሉ በሙሉ አረዝርዟል። ሁለቱ መስኮት ያው በቃ ጠቅላላ መስታይቱ ተሰባብሯል። ሶስት ድጋሚ እንግዲህ በቀበሌው ጠቅላላ ወንዝ ወዷ ማዶ የምናገር ኳለኝ የተቃጠለ እቃ ቤትም አለ። እስከ አልባሳቱ እስከ መጻሕፍቱ ማንንም ዙሩ ዙሩ አንድ ነገር ያልተረፈም አለ። በዚሁ በደብሩ ስር ያለ ነው። ከእኛው የተጠረነፈው በአስተዳደር አንድ ነው፣ ግን ያው ዙሮ ዙሮ ዱፍቴ ገብርኤል የሚባል አለ። ያም እቃ ቤቱ ተቃጥሏል። ምሽግ ከኔ ቆመን በላይ አድርገው አሙሲት አዲስ መድኃኔ ዓለም የተሰራ አለ። አሱጣ ገብ ሰርተው ያው ተጫውተዋል። ሚናቸውን ተጫውተዋል። ቤተ ክርስቲያኑ በተለይ እነሱ በቃ የወራሪው የትግራይ ቡድን የትግራይ ወራሪ ኃይል ጁንታ ቤተ ክርስቲያን ምሽግ ነው የሚያደርገው። ምሽግ ሲያደርገው ዞሮ ዞሮ ሊያስመቱት እየሆኑ እነሱ ዞሮ ዞሮ ያደርጉት ድርጊት ነው ያደረጉት። መንሴ እቃ ቤቱን አስደብድበውብናል። መስታየቱን ቤተ ክርስቲያኑን ያው ከባድ መሳሪያ እዚያው አጠመዱ። የናስመትተውብናል። ልቀቁ እንዴት ነው እናንተ ክርስቲያን ከሆናችሁ ስንለብላችሁ፣ አይ መሆን የለም አንለቅም። ቤተ ክርስቲያኑ ጠራ ሁሉ የናስመትተውብናል። የተጎዳው ቤተ ክርስቲያኑ ተጎድቶብናል። እቃ ቤቱ ሁሉ ተጎድቶብናል። የሆነ አልባሳት ሁሉ ተጎድቶብናል። ይህን ሁሉ ግፍና በደል አድርሰውብናል። እጽዋቶችም ተሰባብረዋል። ጠቅላላ ቤተ ክርስቲያኑም እንዲመታና እንዲነዳደል ያደርጉት የነሱ ድርጊት ነው። ቺ ቦታ ድብር የተካሄደባት ሐሙሲት ደብረ ፀሐይ ቅዱስ ጊዮርጊስ ወደ 5 ጊዜ ተኩስ ተካሂዶበታል። የመጀመሪያው ነሐሴ ሁለተኛ የመጀመሪያው ያው የገቡበት ሁለተኛው ነሐሴ 15 ያው ዋናው ሱባኤ የምናደርግበት በቤተ ክርስቲያን በ15 ነሐሴ 16 2013 ዋናው ዓላማዋ የጦሯ መናኸሪያ ሐሙሲት ደብረ ፀሐይ ቅዱስ ጊዮርጊስ መሆኑ ይታወቃል። አንዴ እስከ 5 እዚህ ሐሙሲት ላይ ከዚሁ ደብር ላይ ጦር ተከፈተ። ሶስተኛው ጥቅምት 5
እስከ 8 ድረስ ተካሂዷል። አራተኛው ሂዳር 26 አምስተኛው ሂዳር 26 እስከ 9 አምስተኛው ታይሳስ ካንድ እስከ 9 በተጠናቀቀ አምስት ወር ጦሩ የኛ ደብር 800 ህዝብ ካህናት ተገልሏል። በቃ ያለንን መፈጸም አለን ብለው በመጀመሪያ ያገኙት 12 ካህናት አገኙ። ካቃዩት ጋራ 13ኛ መለኩሴ አገኙ። ተቀላላ ዙሩ ዙሩ ያላደረጉትን ያልተደረገም ያልተሸሸገብንም የጁንታ ሰራዊት የጁንታ አባል እናንተ አቅፋችሁ ዛችኋል። ያብይ ሰራዊት ዛችኋል አንተ ብለለ ተብለው እነዚህ ሁለቱ ተሰውተውብነ ያው እንደነብ ሱሪያውን ፈሰው ያላቸውን ታኩስ አደረጉ። የመጨረሻ ግን እልቂት የተደረገው ካህኖች 14 ካህን ታሰረ። ከ14ቱ ሁለቱ አንዱ ቃቤቱ ሁለተኛው ቅርስ አገልግሎቱ ገደሉብን። እኛ ከቀብር ጉርድ ቤት ገባን። እዚያን በኋላ አወጡን። በዱላ መጀመሪያ ደበደቧቸው። መጨረሻ ግን ዙሮ ዙሮ በጥይት ገደሏቸው። ቃቤቱንና ቅርሰ ገበዙን ቄስ ደጀን ወልዴ ይባላሉ። ቃቤቱ ቆልፊያጁ ገበዙ ቄስ ወዳጅ ጌታ ይባላሉ። እነዚህን ገደሉ። የሞቱትም ጥቅምት 10 ጥቅምት 6 ቅዳሜ ቀን አጥቢያ ለቤተ ክርስቲያን ሀዚህ ተገንተው እቃ ቤቱም ሆነ የማይለቀው አገልግሎት ክፍሉ ማታ ከምሽቱ አንድ ሰዓት ቅዳሜ ማታ ተገለውብናል። 10 መለኩሴቱን እዚያው አስቀመጧት። እዚያው ከጉርዱ ይህም ሆኖ 12ቱን አስረው በቃ ጠቅላላ ያው ገንዘባቸውን ወረው ህይወታቸውን ማድርቀው ያልሆኑ አድርገው በቃ ጠቅላላ ፈቱልን። ሀሞት ዳኑልን። እስር ቤት ደን አንዴ መቀሌ ነው የምንወስዳችሁ፣ አንዴ የምንረሽናችኋለን። እጣፈንታችሁ ገና ነው። በቃ ዙሮ እናንተ ለሞት ነው፣ ግን አግዶና አልቆዩ። ያው እየተገላገሉ ነው፣ በንሰው እየተገላገሉ ነው። ያቆይንም ወደ እስር ቤት እዚያን ሲለውል በመነገው ነጋ እሁድ 6 ለ7 እዚያን በመነጋው አገልጋዩ አማኙ ምእመናኑ ሲመጣ ቤተ ክርስቲያኑም ጽጌናት፣ ያው ዘመነ ጽጌናት ሲመጣ ሁሉም ተዘግቶ ይሄ ጦሩም ያው ዙሮ ጦሩ ያው ያን ማት ሲፈነዳ ያው እዚያም ወታደር መጥቶ ነው እያለ ህብረተሰቡ እየቤቱ ቁጭ ብሏል። በቃ እና ስለዚህ በበነጋው ቤተ ክርስቲያን ሲመጣ ካህናቱ የለ ቤተ ክርስቲያኑ እንዲህኛማ እኛ ካህናቶች ነው ተገለው ነው ብሎ ህብረተሰቡ እንደዚህ ኋይ ብሎ ያዛቸው። ሲይዛቸው ካህናቶቻችን ስጧችን እንዴት ነው ሲለብላቸው ህብረተሰቡ ሲጠይቃቸው በ7 2013-14 ሁለተኛ ወር ሲጠይቃቸው ካህናቶች ወታደር ያብይን ወታደር ይዘው ተገንተዋልና ተታኩሰውናልና ታስረዋል የተገደሉም አሉ ብለው ለህብረተሰቡ አበረከቱ። ህብረተሰቡ አሳዩን ንገሩን ብሎ ያዛቸው። እኛም እንዳንገደል ህብረተሰቡ ጮኸ። ወይ እኛን መጀመሪያ ግደሉን ወይንም የተገደሉን ስጡን አላቸው። አስጨነቃቸው። አለቃ አለቃዎቹ በዚያን በ4 ሰዓት እኛ ተፈታን። ህብረተሰቡ የተገደሉትንም ሁለቱን ቄሶች
ባንድ ላይ አርገው የነሱን ሁለቱንም አንድ ላይ አንዱ ቄስ ነው ብለው ያስረዱን። እንደዚህ አድርገው ራሱ ቅዱስ ጊዮርጊስ ተጋድሎ ነው እንጂ አዚያን ጀምሮ በዚህ ህብረታ ሰውምኛ አስፈትቶናል። አዚው ቀብረው አዚው ገዱ አዚው ቀብራቸዋል። አዎ ራሳቸው ቀብረው የመጨረሻ ጊዜ ደግሞ ለድስሉ ሃይ ሃሉላቸው ሁለቱን አነባብረው አሳዩን። በበለላ ቀን የቀብር ስርዓታቸውን እኛ በአገራችን ባህል ቀብረናቸዋል አውጥተን። እኛ ሻሻችን አውለቃድን አስሩ ካህናቶች መስቀላችን ጥለን በግንባራችን እንደዚህ ተደፍተን ያው ራስ በራሳቸው ስተዋቸው ነገ ዙራም ሳያችን የተወሰነውን ገለና ታወትም እየታገለን ነው ታው ብለው ራስ በራሳቸው አንዳንድ ወንድሞቻችን ያው በተግረኛ የሚያውቁ ምስጥርም የሚያውቁ እዚያን ወደ እስር ቤት ወሰዱን። እዚያን በበነጋውም ህብረታ ሰው ሲመጣ ቤተክርስቲያኑ ተደፍኖ ምን ብሎ ሪያለ ዙሪያውን ያው እንግዲህ በሐሙሴት ደብረ ፀሐይ ጥቅምት 2014 13ቱን እንገላለን ሲለውሉ መጀመሪያ የነሱ በዚያም ይታያል። እዚህም አለ ያብይ መንሴው ያብይ ወታደር አለ አንቱ ይላል የለለውን ይህን መንሴ በማድረግ አዚያን ኃይል ጦር ተነሳ አስበሱ ሲታኮሱ መጀመሪያ የታቦቱ ኃይልና ግርማ የሚደነቀው መጀመሪያ እነሱ ሶስት ሞቱ። አዎ ተታኮሱ። ቤተሰባቸው እስካሁን ዞሮ ዞሮ በወረዳው የተወሰነ ትንሽ ነገር ጠብ ብሎላቸዋል። የማስተዛዘኛ ያላበተቀረ ዞሮ ዞሮ በተለይ የቃቤቱ ያው በቃ ጠቅላላ በቃቤት ነበር የሚኖሩት። ሁለት ተማሪ ልጆች አሉት፣ አንዲት ሴት ልጅ አለችው። ገና ግን በንጥልጥል ናቸው። የዚያም የአንደኛው የቅርሱ ያው ዞሮ ዞሮ ጎጆ አለው፣ ትዳር አለው። እነዚያም እንግዲህ ዞሮ ዞሮ ያው በቃ ሰላታቸው እስከ መጨረሻ የማይወጣ ሆኖ አሉ። እዚያ ወዲህ ደግሞ ይደገም በደብሩ በዚሁ በሐሙሴት ቅዱስ ጊዮርጊስ ብዙ ምእመናን ሞተዋን፣ አባቶች ግቡሳን ሞተዋን፣ ህጻናትም ሞተዋን። አገልግሎቱ የመጨረሻ ህዳር 28 ቀን ከባድ ጦር ተገጠመ። ከዚሁ ሀኛ ቦታ የእነዚያ አዛውንቶች ሞቱትና ህጻናትም ወይዛዝሮች የሞቱት ጊዜ 28 ተጀመረ። ሙሉ ቀን 5 ቀን ሌት ቀኑ በቀን ሲቆጠር በ12 ሰዓት 10 ቀን ማለት ነው። አዚያ 28 29 ታጉሏል። በዚህ ዙሮ ዙሮ ዙሪያውን እነሱ ጠርንፈው ሰጣዩት። ከባድ መሳሪያ እየተ እያረፈ ስለሆነ ለዚህ በ29ም ተደፍኗል። ቀጣይ ቅዳሜም እንቀድስ ነበር፣ ቅዳሜም ተደፍኗል፣ እሁድም ተደፍኗል። ካህናት ወደ ቤተ ክርስቲያን ሊመጣ ሲል እነሱ ለምንድን ነው የምትወጡት እያሉ እነሱ ምሽግ ስላደረጉ ቤተ ክርስቲያኑ በቃ የተወሰነ ጊዜ ተጓጉሏል። የተከፈተው ከዚያ ወዲህ ታኅሳስ 5 ቀን የዛሬ ወር ዛሬ አቡነ ገብረ መንፈስ ቅዱስ ናቸው። የዚያ ጊዜ ነው የተከፈተው ቤተ ክርስቲያኑ። ከኅዳር 28 አንስቶ እስከ ታኅሳስ 5 ነው የተጓጎለብን። ለዚያውም እነሱ አላስወጠንም ነው። ከዚያ ወዳ ታኅሳስ 8 ቀን ለቀው አሉን። ከዚያ ወዳ ዘና ብሎ ቤተ ክርስቲያኑ እየተገለገለ ነው። እኔ ቤተ ክርስቲያን ቅዱስ ቤተ ክርስቲያን አስተማሪ አስማሪ ናት እንጂ ጥላት የለባትም። ጥላት ጥላት ነው መቼም። እነሱ ግን ዞሮ ዞሮ እንደ ጥላት ያድርጉ ያዩን። ይሄ ጁንታው ማለቴ ነው ቅድስት ቤተ ክርስቲያን እንድትፈርስና ኦርቶዶክስ ዝቅ ብላ እንድትኖር እነሱ ዞሮ ዞሮ ኦነግ ሸኔ መስለው በቃ ጠቅላላ ቤተ ክርስቲያን እንዲያፈርሱና እንድትፈርስ ነው ያደረጓት። ባፋቸው ይናገራሉ፣ በወዳቸው ግን ዞሮ ዞሮ ሌላ ነው። አሪያቸው ትልቁ ነገር ዞሮ ዞሮ ህዝብ እንዳይኖር ቤተ ክርስቲያን እንዳትቀደስ እንዳትጎደስ እያደረጉ ሃይማኖት ዝቅ እንድትል ያደርጉ ድርጊት ነው።
Thank you.